አንድ ጥያቄ ልጠይቅ። ለአንተ ደስታ ማለት ትርጉሙ ምንድን ነው? ለአንቺስ? ቀኑን ሙሉ ለፍተሽ ማታ ስትተኝ እርካታን ያልተጎናጸሽበት ጊዜ የለም? ብዙ እቅዶችን አቅደ እንዳሰብከው ሳይሆንልህ የተስፋ ጭላንጭሎች የጠፉበት ጊዜ የለም? መልሱ እኮ ግልጽ ነው። እንደ መሸ አይቀርም ወንድሜ። ቁልፉ ራስን ማወቅ ነው። በሕይወታችን የምንሰጠውን ዋጋ መለየት ነው። እኔ ማነኝ? ምንድን ነው የምችለው? የማልችለውስ? የሚለውን ስናውቅ ነው። አብዛኞቻችን ስለ ፈጠራ ስናወራ ውስጣችን ካለው ችሎታ ይልቅ ሌላው ሰው ላይ ያለውን አጉልቶ ማውጣት ይዳዳናል። አዲስ ነገርን ስናይ እኔም ችለዋለሁ ከማለት ይልቅ የፈጠረውን ማድነቅ ላይ እናተኩራለን። ጀሊሉ ለሁላችንም ጸጋን ችሮን መጠቀሙና ራሳችንን ወደፊት ማስጓዝ ላይ ግን ራሳችንን ማሳመን አቅቶናል። አንዳንዶቻችን አቅሙ እያለን በራሳችን ስለማንተማመን ብቻ ሳንጠቀምበት እንቀራለን። ሌሎቻችን ደግሞ ክሬቲቭ ማይንድ ሆነው ማንነታችንን አናውቀውምም፣ ከውስጣችንም አላወጣነውም። ይህ ኩንቱም ኸይረ ኡመት የተባለለቱማ በጥሩ የሚያዘው በምን አንግል ነው? ይህ ወስተዕመረኩም ፊሃ ተብሎ ተልኮ የተሰጠው ሕዝብ ምድር የሚያሳምርበት አቅጣጫ ምን ያክል ሰፊ ነው? ማንነትህ ውስጥ ተስፋ የሚያስቆርጥ አካል እንዳለ ሁሉ እንደምችልና እምቅ የሆኑ ሀሳቦችን የሚያፈልቅ ማንነት እንዳለ ማዘንጋ። ወደፊት ተራመድ። ቁጭ ብለህ ምንም መፍጠር እንደማትችል አታላዝን። ውስጥህ ያለውን ብርሃን አፈንጥቀው። ውስጥሽ ያለውን ብርሃን አፈንጥቂው። አትችልም፣ አትድፋ፣ አይሳካልህም የሚልህን ማንነትህን አሸንፈው። ይልቁኑ እችላለሁ፣ እለፋለሁ፣ ይሳካልኛል የሚለውን ከውስጥ ፈንቅለው። አጠርጥር ትችላለህ፣ አጠርጥሪ፣ ትችያለሽ። ችሎታህን አውቀ መጠቀሙ ላይ ተዘናጋህ ወንድሜ ሆይ፣ ምንድን ነው ያስፈራ? ምንድን ነው ወደ ኋላ እንድታፈገፍግ ያደረገ? አትፍራ፣ አላህ ይረዳሃል። ሰው ጋር ያለውን አስተያየት ፈርታ ከሆነ አትሾድ፣ ሰው ማውራቱን አያቆምምና። የሚያጋጥሙህን እንቅፋቶችም ተስፋ እንዲያስቆርጡ ቦታ አትስጣቸው። ችሎታሽን አውቀሽ መጠቀሙ ላይ ተዘናጋሽ እህቴ ሆይ፣ ምንድን ነው ያስፈራሽ? ሴት ስለሆንሽ ተቀባይነት አላገኝም ብለሽ? ታያቸው፣ አትስሚያቸው። ዝንተ ዓለም ስንቶች ሴት ነሽ በሚል ታርጋ ወደ ኋላ ቀርተዋል። በሌሎች የተበላሸ አስተሳሰብ የስንቱ ህልም መና ሆኗል። ወደፊት ተራመጂ። ያመክሽውን ብርሃን ለኡማን ሰራፊው የዛን ያፍራሉ። ካፋቸው አምልጠሽ ምድርን ስታስውቢው ሩቅ አይሄድም ብለው ያሰቡት ችሎታሽ ተጽዕኖ ሲፈጥር የዛን ያፍራሉ። በእርግጥ ምድር የምትለማው አንተ፣ አንቺ፣ እኔ ውስጥ ያለውን ብርሃን ስናፈነጥቀው ነው። በእርግጥ እስልምና ድል የሚያደርገው እኛ ባለን አቅም ዲናችን ላይ በምናውለው ግብአት ነው። በእርግጥ ሉዓላዊነታችን የሚመለሰው በሌሎች የትግል ሜዳ ውስጥ መሸሸግን ትተን የራሳችንን የትግል ሜዳ መፍጠር ስንችል ነው። እናም ምድር ላይ ጨማሪ እንጂ ጭማሪ አይመጣም።